ሰላም ጤና ይስጥልን የተከበራችሁና የተወደዳችሁ የዲ.ኤስ ነርሲንግ ኤግዛም ኤክሰርሳይዝ ሴንተር ቲዩብ ተከታታዮች በሙሉ እንዴት ናችሁ? እንደምን አላችሁ? በያላችሁበት ሰላማችሁ ታትረፍርፎ ብዝት ትበልልን እያልን ዛሬ ሜዲካል ሰርጂካል ኤግዚት ኤንድ ላይሰንሸር ኤግዛም ፕራክቲስ ፓርት 2 ይዘንላችሁ መተናል ማለት ነው። ስለዚህ ለዚህ ቁም ነገር አዘል ቻናል አዲስ ለሆናችሁ ሰብስክራይብ፣ ላይክ፣ ኮሜንት፣ ሼር ማድረጋችሁን አትርሱ። እንግዲህ ዛሬ ሜዲካል ሰርጂካል ኤግዚት ኤንድ ላይሰንሸር ኤግዛም ፕራክቲስ ፓርት 2 ይዘንላችሁ መተናል ማለት ነው። Okay, a physician ordered 1000 ml of normal saline to run over 6 hours. Okay, what is the drop rate per minute to administer the fluid? A. 41 drop per minute, B. 42 drop per minute, C. 42 drop per minute, D. 52 drop per minute, D 56 drop per minute ይላል ማለት ነው። Okay, a physician ordered 10,000 ml of normal saline to run over 6 hours. 1000 ሚሊ ሊትር ፍሉድን ወይም ኖርማል ሳላይንን በ6 ሰዓት ውስጥ እንድትጨርስ ፊዚሺያኑ ኦርደር አድርጓል ማለት ነው። ስለዚህ what is the drop rate per minute to administer the fluid? ግልጽ ነው ጥያቄው። 1000 ሚሊ ሊትር በ6 ሰዓት ውስጥ እንዲሰጥ ፊዚሺያኑ ኦርደር አድርጓል። በአንድ ደቂቃ ውስጥ ስንት ድሮፕ ስንት ጠብታ ነው ሊሆን የሚችለው ነው ጥያቄው። A 41 drop per minute, B 42 drop per minute, C 52 drop per minute, D 56 drop per minute ይላል። እንዴት ነው የምንሰራው? እንደዚህ አይነት አንድ ፎከስ አድርጋችሁ ማድበጥ ያለባችሁ ነገር ምንድነው? ይሄን ፎርሙላ በምንጠቀምበት ሰዓት ለአዳልት ክሊር ፍሉድ ከሆነ ሞስት ኮመንሊ የምንወስደው 20 ድሮፕ ፐር ሚኒት ነው። በአንድ ደቂቃ ውስጥ በፐር ኤምኤል ማለት ነው 20 ድሮፕ ነው። ስለዚህ 1 ሚሊ ሊትር 20 ድሮፕ ትሆናለች ተብሎ ይገመታል ማለት ነው። ይሄ ኮመንሊ የተሰጠ ፍሉድ በሚሆን ቲክ ሰብስታንስ ወይም ደግሞ ላይክ ብለድ በሚሆንበት ሰዓት ደግሞ 15 ድሮፕ ፐር ኤምኤል ይሆናል ማለት ነው። ሶ አሁን ኮመንሊ ይሄ ክሊር ሶሉሽን ስለሆነ ወይም ኖርማል ሳላይን ስለሆነ 20 ነው የሚሆነው ማለት ነው። ሶ ዋትስ ፎርሙላ? ፎርሙላው ደግሞ ምንድነው? ስለዚህ ቶታል ፍሉድ ቮሊዩም ኦቨር ታይምስ ድሮፕ ፐር ሚኒት ወይም ፐር ኤምኤል የምትለዋን 20 እናባዛለን ማለት። ስለዚህ ይሄንን ከማድረጋችን በፊት ደግሞ ምናልባት አንዳንድ ጊዜ ጥያቄው በሌትር ሊሰጥ ይችላል። ለምሳሌ እዚህ ጋር 1000 ኤምኤል ብሏቸዋል፣ ግን የሆነ ጊዜ 1 ሊትር ቢላችሁ ይሄን ወደ ሚሊ ሊትር መቀየር ይኖርብናል ማለት ነው። ሶ በሃወር ደግሞ ሰዓት ይሰጠናል። ሃወርን ደግሞ ወደ ሚኒት መቀየር አለ። we must convert to in minute. okay 1 ሊትር ደግሞ ኮንቨርት ኢንቱ ወደ ሚሊ ሊትር ማለት ነው። ስለዚህ ወደ ሚሊ ሊትር ወደ ሚኒት መቀየር ይኖርብናል ማለት ነው። ሶ አንድ ሰዓት 60 ደቂቃ ከሆነ 6 ሰዓት ደግሞ ስንት ደቂቃ ይሆናል የሚለውን ታስባላችሁ። ኦኬ ስለዚህ ይህ ማለት በሌላ አማርኛ 1 hour which is equals to 60 minutes and 6 hour which is equals to x by criss crossing method 6 times 60 ማለት ነው። ኦኬ 6 ሲባዛ በ60 ወይም 6 ሰዓት ሲባዛ በ60 ደቂቃ ስናደርግ ቶታል ደቂቃውን የ6 ሰዓቱን ማግኘት እንችላለን ማለት ነው። ስለዚህ በዛን ሰዓት 6 ሲባዛ በ60 360 ደቂቃ ይሆናል ማለት ነው። ሶ 360 ሚኒትስ ይሆንልናል ማለት ነው። ኦኬ ስለዚህ እዚህ ጋር ደግሞ ኤምኤል ነው፣ ምንም የምንቀይረው ነገር የለም። ምክንያቱም በሌትር ቢሰጠን ግን ወደ ሚሊ ሊትር እንቀይረው ነበር፣ ግን አሁን 1000 ኤምኤል ስለሆነ ምንም የምንቀይረው የለም። 1000 ኤምኤል ኦቨር 6 times 60 means 360 minutes ነው። 1000 ml over 360 minutes times 20 because it is a clear solution. okay ለአዳልት ክሊር ሶሉሽን በሚሆንበት ሰዓት 20
ድሮፕ ፐር ኤምኤል እንወስዳለን ብያችኋለሁ። ግን ቲክ ፍሉድ በሚሆንበት ምናልባት ይሄ ፍሉድ ብለድ ቢሆን ኖሮ 15 እንወስዳለን። አንዳንድ ጊዜ ሊሰጡንም ይችላሉ 20 ሊል ይችላል 15 ሊለን ይችላል ማለት ያኔ ወስደን የሰጡንን በሰጡን አባዝተን እንሰራለን። ካልሰጡን ግን ኮመንሊ ይሄንን እንወስዳለን መጨነቅ አያስፈልግም ማለት ነው። ሶ 1000 ኤምኤል ሲባዛ 1000 ኤምኤል ሲካፈል ለስንት እየጻፋችሁ እናንተ ካልኩሌት እስክሪብቶ ማስታወሻ ያስፈልጋችኋል። ባይዞ ይሄን ማስታወሻ እስክሪብቶ ሳይዝ የሚከታተለን አለ ብዬ አላምንም። ምናልባት ከዚህ በፊትም እንደዛ የምትከታተሉ ከሆነ ማስታወሻ ያዙ ፕሊዝ። ማስታወሻ ይጠቅማችኋል። በእስክሪብቶ ያዙ፣ ጻፉ። የጻፋችሁትን ነገር ትጠቅማችኋለች እና ድጋሚ ታያላችሁ ማለት ነው። ኦኬ ስለዚህ 1000 ml over 360 times 20 1000 ሲባዛ በ20 ስንት ነው? 20000 ይመጣል አይደለ? ሲካፈል ደግሞ ለ360 እናካፍለው። እናንተ ስሩት እስኪ በስልክም ካልኩሌት አድርጉ በካልኩሌተርም ካልኩሌት አድርጉ። እስኪ ይሄን ስሩት። ስለዚህ በጣም ቀላል ነው፣ በእጅ የሚሰራ ስለሆነ በእስክሪብቶም ካልኩሌት አድርጉ። ስለዚህ 20000 1000 ሲባዛ በ20 20000 ይሆናል። ኦኬ 20000 ሲካፈል ደግሞ ለ360 55.5 ይሆናል። ኦኬ 55.5 ይመጣላችኋል ማለት ነው። 55.5 approximately 56 drop per minute ይመጣል ማለት ነው። ኦኬ ሶ the answer will be D ይሆናል። ስለዚህ ፎርሙላውን ብቻ ማወቅ፣ አንደኛ ግቭኗ በውስጥ አዋቂነት 20 ድሮፕ ፐር ኤምኤል እንዳለችን ማወቅ፣ ሌላኛው ደግሞ ቶታል ፍሉድ ቮሊዩም ኦቨር ሃወር ወይም ደግሞ ታይም የምንለውን እንትን ማድረግ፣ የተሰጠን ሃወር ደግሞ ወደ ሚኒት መቀየር፣ ከዛ በ20 ማባዛት፣ ከዛ በኋላ አካፍለን ውጤቱን ማግኘት ማለት ነው። ስለዚህ 1000 ሲካፈል ለ360 ይሄ 360 የመጣው ሃወር የነበረው ሰዓት የነበረው በአንድ ሰዓት ውስጥ 60 ደቂቃ አለ አይደለ? ስለዚህ 6 ሲባዛ ሰዓቱ 6 ስለሆነ 6 ሲባዛ በ60 ደቂቃ 360 ይመጣላችኋል አይደል? ያ 1000 ሲካፈል ለ360 ሲባዛ በ20 ነው የምንለው። ስለዚህ 20ዋ 1000ን ታባዛዋለች። ከዛ 20000 ሲካፈል ለ360 ይሆናል ማለት ነው። እሱ ደግሞ ካልኩሌት አድርጋችሁ መጨረሻ ላይ 55.5 ይመጣላችኋል። ኦኬ 55.5 ደግሞ አፕሮክሲሜት ስናደርገው ያው ወደ 56 ይሄዳል ማለት ነው። ስለዚህ 56 ወይም 56 ድሮፕ ፐር ሚኒት። ይሄንን ደጋግሜ የማወራው ምናልባት ያልተረዳችሁን ከዚህ በፊት እንደዚህ አይነት ሂንት የሌላችሁ ዛሬ ብቻ በቂ ነው። በቃ ከዚህ በፊት አልገባኝም፣ እኔ አላውቅም፣ አልተረዳሁትም ነበር ነው። ይሄ ምክንያት አያስፈልግም። ከዛሬ ጀምሮ ያላችሁ ቀን ዛሬ ስለሆነ ዛሬ ብቻ ተጠቅማችሁ እንድታልፉ በማለት ነው ደጋግሜ እማወራላችሁ ማለት። ስለዚህ ይሄን ነገር በደንብ ፎከስ አድርጋችሁ እንድትሄዱ፣ ከዛ የተለያዩ ካልኩሌሽኖች በሚመጡበት ሰዓት መደንገጥ አይጠበቅባችሁም። ዛሬ በቂ ነው። ምንም ከዚህ የተለየ ፎርሙላ ሊመጣ አይችልም ማለት ነው። ምክንያቱም በዚህ ስታንዳርድ ነው የሚሄደው። ሆስፒታል የሚሰራው በዚህ ስታንዳርድ ነው። ጤና ጣቢያ የሚሰራው በዚህ ስታንዳርድ፣ አካዳሚክ ኢንስቲትዩሽን ላይ የሚሰራው በዚህ ስታንዳርድ ነው። ኦኬ ስለዚህ ጥያቄው የሚመጣው በዚህ ስታንዳርድ ነው ማለት ነው። ስለዚህ ምንም መደናገጥ፣ ምንም መረበሽ፣ ቁጥር ስለሆነ ምናምን ኢዚ በቃ አስባችሁ። አሁን 1000 በ6 ሰዓት ውስጥ ኦርደር ከተደረገ በ6 ሰዓት ውስጥ እንዲያልቅ ኦርደር ከተደረገ በአንድ ደቂቃ ውስጥ ስንት ጠብታ ሊኖር ይችላል ነው። ስለዚህ ያቺን ማውጣት ነው። ፎርሙላው ያሁኑ ነው። ስለዚህ በዛ መሰረት ፎከስ አድርጋችሁ እንድትሰሩ ነው ማለት ነው። the answer will be D ይሆናል ማለት ነው። ዲ መሆኑ ብቻ አይደለም ሂንቱን እንድትይዙ ነው። ቁጥር ነው ይሄ ምንም እንትን አለ። ቁጥሩ ሊቀየር ይችላል። 6 ሰዓት የነበረው 8 ሰዓት ይሆናል። 8 ሰዓት የነበረው 10 ሰዓት ሊሆን ይችላል። ኦኬ ስለዚህ 1000 ml የነበረው 10000 ሊሆን ይችላል። ምንም ይሁን ግን ሂደቱ ከገባን ለምን ሚሊየንስ ይሆን ምን ጨነቀንኛ። ስለዚህ ያ ነው ቁጥሩ ማተር። ግን የዚህ መልስ ዲ ይሆናል ማለት ነው። Okay, the nurse is assessing the abdomen. The nurse knows the best sequence to perform the assessment is A. Inspection, auscultation, palpation. B. Auscultation, palpation, inspection. C. Palpation, inspection, auscultation. D. Inspection, palpation, auscultation. Which one? አሁን እዚህ ጋር the nurse assessing the abdomen ነርሱ አሰስ ያደረገ ያለው የት ነው? አብዶሜን ሆድ ነው። ኦኬ the nurse knows the best sequence to perform the assessment is የትኛው ሲኩዌንስ ነው ለአብዶሜን የሚሆነው? ለሌሎች ግን ይቀየራል። ግልጽ ነው አይደለ? የሌሎቹ ሲኩዌንስ by the way inspection, palpation, percussion and auscultation ነው። ግልጽ ነው? the correct sequence በሌሎች ኤግዛማይን በመናደርግበት this is the technique for ፊዚካል ኤግዛሚኔሽን አይደል እንዴ? እነዚህ አራቱ
for physical examination technique የምንላቸው ናቸውና ኤግዛማይን የምናደርግባቸው ኢንስፔክሽን ማለት ማየት ማለት ነው ኦኬ በማየት ኤግዛማይን እናደርጋለን አይደል ፓልፔሽን ማለት ደግሞ በመደባስ በእጃችን በመንካት ፓርኬሽን ማለት በጣታችን ፐርከስ በማድረግ ክሊክ በማድረግ ማለት ነው ሌላኛው ደግሞ አውስኩልቴሽን ደግሞ በማድመጥ by using instrument by using stethoscope ኦኬ ስለዚህ ያን በማድመጥ እንትን የሚለው አውስኩልቴት እንለዋለን ማለት ነው ሶ አብዶሜን እንትን በመናደርግበት ሰዓት ግን ያ ስቴፕ ይቀየራል ለዛ ነው ያቺ ስለምትቀየር ነው አሁን እቺ እንደ ኤክሰፕሽናል አንስቶ ያመጣለን ማለት ነው ሶ ኢንስፔክሽን ማየት አይቀየርም መጀመሪያ ነው ያለ ከዛ በኋላ ግን ኦስኮልቴት ነው የምናደርገው ከዛ በኋላ ፓልፔሽን ፓርኬሽን ልናደርግ እንችላለን በዚህ እሱ ብዙም ማይነር ነው ዋና ግን ምስጥሩ ምንድነው ከኢንስፔክሽን ቀጥሎ ምን ሊመጣ ይችላል ፓልፔሽን እንዳትሉ ግልጽ ነው አይደለ ፓልፔሽን በሌላው እንደዛ ነው ግን አሁን እዚህ ጋር ፓርኬሽን ስላላስገባት ነው ግን ኢንስፔክሽን ብሎ ከዛ በኋላ ኢንስፔክት ካደረግን በኋላ አውስኩልቴት ነው የምናደርገው ፓልፔት ካደረግን ለምሳሌ ባውል ሳውንዱን ሊያዛባ ይችላል ከብቶቹን ይሄ እናንተ ፓልፔት አድርጋችሁ ጫን አድርጋችሁ ባውል ሳውንዱ ሊዛባ ይችላል ማለት ነው መጀመሪያ ማግኘት ያለባችሁ ነገር ዳታ በትክክል ላታገኙ ስለምትችሉ ፓልፔት አታረጉም ማለት ነው ኦኬ አውስኩልቴት ነው የምታደርጉት ፓርከስም አታረጉም ከሱ ቀድማችሁ ማለት ነው ኢንስፔክሽን ኦስኩልቴሽን ፓልፔሽን ፓርኬሽን እያለ ይሄዳል ማለት ነው ስለዚህ this is the four technique for physical examination in abdomen ይሆናል ማለት ነው ኦኬ the answer will be a ይሆናል ማለት ነው okay question number 3 you are ordered to administer 1000 cc of 5% dextrose in water for 8 hours using drop rate of 20 GTT. What will be the drop rate per minute? By the way, ይሄ የቅድሙ ጥያቄ ነውና ተደገመ ማለት ነው። ስለዚህ ይህ የቅድሙ ጥያቄ ነው። ምንድነው? እዚህ ላይ ልዩነቱን እስኪ ተረጋግታችሁ እዩት። እስኪ እናንተ ስሩት ይሄን ጥያቄ። ስሩት እስኪ. You are ordered to administer 1000 cc. By the way, 1000 cc which is equals to 1000 ml ነው ከ1000 ሚሊ ሊትር 1000 ሲሲ ወይም ኩቢክ ሴንቲሜትር የምንለው ምንድነው ማለት እኩል ነው ስለዚህ ምንም የምትቀይሩት ነገር የለም ማለት 8 ሰዓት አላችሁ እዛ ግን 6 ሰዓት ነበራችሁ እዛ ቅድም 20 በራሳችን ነበር የወሰድነው አሁን ግን 20 ራሱ ሰጥቶናል you see ስለዚህ በጣም ፐርፌክት ሆናላችሁ ቢያስባለሁ በዚህ ካልኩሌሽን አሁን እቺን ጥያቄ ትሰራላችሁ ስለዚህ 1000 cc 1000 cc over 8 hours times 20 GDT this is the correct answer ማለት ነው የሚመጣላችሁ ቁጥር መልሱ ነው ስለዚህ ይሄን ምንድነው የምታደርጉት 1000 cc or 1000 ml ማለት ትችላላችሁ over 8 hour 8 hour ደግሞ ወደ ምን ትቀይራላችሁ ወደ ደቂቃ ትቀይራላችሁ ወደ ሚኒት ስለዚህ 8 hour convert into minute ብያችኋለሁ ወደ ሚኒት ከቀየራችሁ 8 ሲባዛ 8 ሰዓት ነው አይደለ 8 ሰዓት ሲባዛ በ60 ደቂቃ ስለዚህ ስንት ይሆናል ማለት ነው ወይም 1 hour which is equals to 60 minutes and 8 hour which is equals to x by crisscrossing method you can get the answer okay ስለዚህ 8 ሲባዛ በ60 ስታረጉት by the way ይሄ 8 ሲባዛ በ6 ስንት ነው 48 አይደለ ያ ሲምፕሊ ማለት ነው ከዛ ዜሮዎቹን እዛ መደርደር ነው ዜሮ 48 ነበረ ስንት ዜሮ አለ በ60 ላይ አንድ ዜሮ አለች ወስዳችሁ እዛ ዜሮዋን ማስቀመጥ 480 ደቂቃ ይመጣላችኋል ማለት ስለዚህ 1000 ሲካፈል ለ480 ደቂቃ 1000 cc divided by 480 minute times 20 GDT which is equals to the GDT or the drop per minute ማለት ነው okay ስለዚህ 20 times 1000 20000 over 480 minute the answer will be 41.6 ይመጣላችኋል ስለዚህ 41.6 ምናምን ስለሚመጣ approximate value ደግሞ ወደ 42 ይሄዳል ማለት ስለዚህ ሌላውን ለመምረጥ እንትን አትሉ ስለዚህ 42 GTT ይሆንላችኋል ማለት ነው ምናልባት ፎርሙላውን ዋና መያዝ ነው የቁጥሩ ስህተት ወይም የቁጥሩ እንትን ብዙ ማተር ያደርገንም ግን ፎርሙላው ምን ሊሆን ይችላል ድሮፕ ፐር ሚኒት ምንድነው እንዴት ነው የምናደርገው የሚለውን እንድታውቁ ነው ዋናው ነገር okay a 45 years old male patient come to health facility with complaint of cough he has
thick tenacious secretion. His vital sign was BP 90 by 60 millimeter Hg, pulse 105 beat per minute, temperature 36.5 degrees Celsius, and respiratory rate 22 breaths per minute. What is the most priority nursing diagnosis? A. Ineffective airway clearance. B. Ineffective breathing pattern. C. Impaired tissue perfusion. D. Insufficient oxygen intake. Which one? A 45 years old male patient come to health facility. የ45 ዓመት ዕድሜ አባት ምን ሆነ? come to health facility ወደ ጤና ተቋም መጣ with complaint of cough። ስለዚህ የሱ ኮምፕሌን ምንድነው? ካፍ ነው ያስለኛል ነው ያለው። he has thick tenacious secretion ለሱ ምን አለ? tenacious የሆነ በጣም ከፍተኛ የሆነ secretion አለው ፍሉድ አለው። ኦኬ ኤርዌዩ accumulation of fluid ወይም ስፑተም አለው ማለት ስፑተም secretion አለው። ኦኬ his vital sign was blood pressure 90 በ60 ሚሊሜትር ኤችጂ ነው የደም ግፊቱ 90 በ60 ማለት ኢኮልመስ ጫፍ አናት ናት ለሲስቶሊኩም እንደዛው ዲያስቶሊኩም እንደዛው ማለት ነው። ኦኬ ቦርደር ላይ ነው ያለው ሚሊሜትር ኤችጂ ፓልስ 105 ቢት ፐር ሚኒት ፓልሱ ግን ጨምሯል። ስለዚህ the normal pulse rate for adult 60 up to 100 isn't it? yeah ስለዚህ this is tachycardic. Okay, temperature 36.5 is normal and respiratory rate 22 breaths per minute slightly increase. Okay, what is the most priority nursing diagnosis? ስለዚህ እናንተ በቅድሚያ አሁን ችግር ነው ብላችሁ የምትወስዱት ምንድነው? የሱ ኮምፕሌን ምንድነው? እሱ ጋር ያለው ነገር ምንድነው? እሱን ብቻ በማሰብ ይሄን ነገር ምን ብላችሁ ትመልሳላችሁ? ምንድነው ችግሩ? ያው ነርሲንግ ዲያግኖሲስ በደንብ ታውቃላችሁ ብዬ አስባለሁ። አክቹዋል ነርሲንግ ዲያግኖሲስ፣ ፖቴንሻል ነርሲንግ ዲያግኖሲስ፣ ዌልነስ ነርሲንግ ዲያግኖሲስ፣ ፖሲብል ነርሲንግ ዲያግኖሲስ ኤንድ ሲንድሮም ነርሲንግ ዲያግኖሲስ የሚባሉ አሉ አይነቶቹ። ኦኬ አክቹዋል ነርሲንግ ዲያግኖሲስ እና ፖቴንሻል ነርሲንግ ዲያግኖሲስ ሞስት ኮመን ናቸው በጥያቄ ብዙ ጊዜ የሚሳተፉት። ከሁለቱም ደግሞ ዋናው ማን ነው? አክቹዋል ነርሲንግ ዲያግኖሲስ። አክቹዋል ነርሲንግ ዲያግኖሲስ በራሱ ደግሞ ሶስት ፓርት አለው። ፕሮብሌም፣ ኢቲዮሎጂ ኤንድ ሳይን ኤንድ ሲምፕተም። ፕሮብሌም ማለት ችግሩ፣ ኢቲዮሎጂ ማለት የችግሩ መንስኤ፣ ሳይን ኤንድ ሲምፕተም ማለት ኤቪደንስ የምትሆኑበት እርግጠኛ የምትሆኑበት ሲምፕተሞች አሉ ማለት ነው። ስለዚህ ይሄን በሌላ ቪዲዮ ሰርተነዋል በደንብ እንድታዩ መክራችኋለሁ። ሌላ ጊዜም እንዳስፈላጊነቱ በየቦታው እያነሳን እንሄዳለን ማለት ነው። ሶ አሁን እሱ ኤ ኢንፌክቲቭ ኤርዌይ ክሊራንስ፣ ቢ ኢንፌክቲቭ ብሪዚንግ ፓተርን፣ ሲ ኢምፓየርድ ቲሹ ፐርፊውዥን፣ ዲ ኢንሰፊሽንት ኦክሲጅን። ኢንፌክቲቭ ኤርዌይ ክሊራንስ ማለት ኤርዌዩ እንዳልጠራ በአልጠራም ማለት ነው። ስለዚህ ኮሌክሽን ኦፍ ስፑተም ወይም ኮሌክሽን ኦፍ ፍሉድ ኢን ዘ ኤርዌይ ዜር ማለት ነው። ኦኬ ኢንሰፊሽንት ብሪዚንግ ፓተርን ሚንስ ይሄ ሪትሙ ሬጉላሪቲ ኦፍ ብሪዚንግ ላይ ችግር አለ ማለት ነው፣ ወይም በቂ አይደለም ነው። ኢምፓየርድ ቲሹ ፐርፊውዥን ዚስ ሚንስ ኢምፓየርድ ቲሹ ባይ ዘ ወይ ካፒላሪ ፊል ምናምን የምላቸው ይሄ ካፒላሪ ላይ ጋስ ኤክስቼንጅ ምናምን የምላቸው አርተሪ ላይ የኦክሲጅን መጠን ማውረድ ወይም ደግሞ ኦክሲጅን ተሸክሞ እንደዚህ ሬድ ብለድ ሴል ይሄዳል ምናምን ያን ሎው ብለድ ፍሎ ማለት ነው፣ ወይም ሎው ብለድ ፍሎ ኦር ሎው ኦክሲጅን ፐርፊውዥን እና አወር ቦዲ ማለት ነው። ስለዚህ ብለድ ስትሪም ላይ እንደዛ አይነት ችግር ሲፈጠር ኢንሰፊሽንት ኦክሲጅን በቂ የሆነ ኦክሲጅን አለመውሰድ ይላል። ስለዚህ አሁን እዚህ ላይ መጀመሪያ ሊሆን የሚችለው ነው አሁን ማሰብ ያለብን መጀመሪያ ሊሆን የሚችለው ምንድነው? ሰውየው ካፍ ነው ኮምፕሌንቱ፣ ደግሞ ቲናሸስ ሰክሬሽን አለው አይደለ? ኢንፌክቲቭ ኤርዌይ ክሊራንስ ነው ማለት ነው። ስለዚህ ኤርዌዩ ክሊር አይደለም፣ በቂ አይደለም። ለምን? ኮሌክሽን ኦፍ ፍሉድ ዜር ኢን ዘ ኤርዌይ isn't it? ያ ስለዚህ እንደዛ አይነት ችግሮች ስላሉ ፍሉዶች እዛ ቦታ ላይ ስላሉበት ኤርዌዩ አልጠራም ማለት። ስለዚህ ካፍ አለው፣ ቴናሽየስ ሰክሬሽን ደግሞ አለው። ሶ ዘ ኮሬክት ወይም ደግሞ ፕራዮሪቲ ነርሲንግ ዲያግኖሲስ የሚባለው ኢንሰፊሽንት ኤርዌይ ክሊራንስ ነው። ሌሎች እንደ ደረጃቸው ሊሆኑ ይችላሉ፣ ግን ዶንት ፎርጌት ዘ ወርድ ፕራዮሪቲ፣ ዶንት ፎርጌት ዘ ወርድ ሞስት ፕራዮሪቲ። ኦኬ ካለው ቅድሚያውን የጠየቃችሁ። ስለዚህ ከዚህ ሊቀድም የሚችለው ኢንፌክቲቭ ኤርዌይ ክሊራንስ ነው ማለት ምንም ሊሻማባችሁ አይገባም። ምክንያቱም የሚቀድመውን ችግር ነው የጠየቃችሁ። ይህ ሰው ደግሞ ኮምፕሌንቱ ምንድነው? ካፍ ነው። ይህ ሰው ደግሞ ምንድነው? ቲናሽየስ ሰክሬሽን ያለው ሰው ነው። ኦኬ ስለዚህ ይሄ ደግሞ ምንድነው ማለት ነው? ችግሩ ምንድነው? ኢንፌክቲቭ ኤርዌይ ክሊራንስ ማለት ነው። ኦኬ the answer will be A. Okay. A 42 years old COPD patient come to hospital with a complaint of fever, cough,
difficulty of breathing. He has stridor breathing sound. Stridor breathing sound. የፉጨት ድምፅ አለው ማለት ነው። Okay. His vital sign was BP 110 by 70 millimeter Hg, pulse 96 beats per minute, temperature 38.3 degrees Celsius, and auto oxygen saturation 85%. What is the most priority nursing intervention? A. Clear breath sound. B. Airway clearance. C. Oxygen administration. D. Improving tissue perfusion ይላችኋል። Okay. A 42 years old COPD ይሄ ማለት chronic obstructive pulmonary disease ማለት ነው። Okay. chronic የሆነ የቆየ obstructive ዝግ ማለት ነው። pulmonary disease okay የላንግ ወይም የሳምባ በሽታ ነው። Patient come to hospital with complaint of fever. ትኩሳት አለው፣ ካፍ ያስለዋል፣ difficulty of breathing ለመተንፈስ ይቸገራል። He has stridor breathing sound ድምፅ አለው ሲተነፍስ ራሱ። Okay. His vital sign was blood pressure 110 by 70 millimeter Hg. It's normal. Okay. Pulse 96 beats per minute. Normal. Okay. Temperature 38.3 degrees Celsius. Increase. And auto 85%. What is the most priority nursing intervention? Oxygen saturation ከ95% በላይ መሆን አለበት። አሁን ግን 85 ነው አይደለ? ያ አሁን most priority nursing intervention ምንድነው እያለን ነው? A. clear breath sound. breath soundን ክሊር ማድረግ። ኦኬ ኤርዌይ ክሊር ማድረግ። ኦክሲጅን አድሚኒስተር ኦክሲጅን መውሰድ። ኢምፕሩቪንግ ቲሹ ፐርፊውዥን እንደነገርኳችሁ የአርተሪ ምናምን እንትኖች ናቸው። ለነዚህ አሁን ኢምፕሩቪንግ ቲሹ ፐርፊውዥን ሲባል ቫዞ ዳይሌተር ናይትሮግላይሰሪን ምናምን እየሰጠን ቫዞ ዳይሌት ማድረግ ብለድ ቬዝልን ማስፋት ማለት ነው። ያን ስናደርግ ግን አሁንም መዘንጋት የሌለብን the most priority nursing intervention ምን ሊሆን ይችላል ነው። አሁን እዚህ ጋር ብሪዝ ሳውንዱን ለማስተካከል መጀመሪያ ምን መፈጠር አለበት? ኦክሲጅን ደግሞ አድሚኒስተር ለማድረግ ምንድነው መጀመሪያ ማድረግ ያለብን? ይሄንን ማሰብ ነው። ኦኬ ብዙ መልስ እዚህ ጋር ሊያሳያችሁ ይችላል። በነገራችን ላይ ሁሉም መልስ ይመስላችኋል፣ ለመምረጥ ትቸገራላችሁ። because it is air ሰው ደግሞ ካልተነፈሰ በጣም አርጀንት እንደሆነና ከ4 እስከ 6 ደቂቃ ብቻ በህይወት ሊቆይ እንደሚችል ታውቃላችሁ። እንግዲህ ከዛ አንፃር ሁሉም መልስ ይሆናል። ሁሉም ደግሞ ስለ ከአየር ጋር በተያያዘ ነው ያስቀመጠው ግን ካለው ፕራዮሪቲ የትኛው ነው ነው ጥያቄው። ኦኬ ኤ ክሊር ብሪዝ ሳውንድ። አሁን ምን ብሎ ነበረ? he has stridor breathing sound ብሎ አይደል ጥያቄው ላይ he has stridor breathing sound። breathing sound ምናምን stridor ነው ጩኸት አለው ሙዚካል ሳውንድ አይነት ነገር አለው ነው። ኦኬ ክሊር ብሪዝ እቺን መመለስ አለብን። አዎ መመለስ አለብን። ኤርዌይ ክሊራንስ ኤርዌውን ደግሞ ማጽዳት አለብን። አዎ ማጽዳት አለብን። ኦክሲጅን አድሚኒስትሬሽን አዎ የኦክሲጅን መጠኑ ወርዷል፣ ኦክሲጅን አድሚኒስተር ማድረግ አለብን። ኢምፕሩቪንግ ቲሹ ፐርፊውዥን የኦክሲጅን መጠን በብለድ ስትሪም ላይ ያነሰ ከሆነ አዎ ቫዞ ዳይሌተር ማድረግ አለብን። ናይትሮግላይሰሪን የመሳሰሉ ድረጎችን መስጠት አለብን። ኦኬ ሁሉም መልስ ሆነ። ስለዚህ የሚቀድመው የተኛው ነው። the answer will be B airway clearance። ለምን? አሁን complaint of fever cough difficulty of breathing ነው። he has stridor breathing sound አለው። his vital sign was 110 by 70 ነው። pulse 96 beat per minute ነው። temperature 38.3 ነው። auto 85% ነው። what is the most priority nursing intervention ነው አይደለ? ስለዚህ ኦክሲጅን አድሚኒስተር ከማድረጋችን ብሪዝ ሳውንዱን ለመመለስ ኢምፕሩቪንግ ቲሹ ፐርፊውዥን ኤቭሪቲንግ ለመስራት መጀመሪያ ኤርዌው ክሊር መደረግ አለበት። ከዛ በኋላ ኦክሲጅን አድሚኒስተር ማድረግ እንችላለን። ከዛ ክሊር ብሪዝ ሳውንድንም መመለስ እንችላለን ማለት ነው። ሶ the answer will be airway ክሊር መደረግ አለበት። ለምሳሌ ሲፒአርን የምታስታውሱ ከሆነ ሲፒአር ላይ ካርዲዮ ፑልሞናሪ ሪሳስቴሽን ላይ ሲፒአር ለምሳሌ ካርዲዮ ፑልሞናሪ ሪሳስቴሽን ነው። አሁን ፑልሞናሪን እንትን በመናረግበት ሰዓት መጀመሪያ ምንድነው ኤርዌውን ማስተካከል መቻል አለብን። ኦኬ ኤርዌውን የምናስተካክለው በምን መንገድ ነው የሚለውን እናንተ በደንብ ከመጀመሪያ ጀምራችሁ እስከ መጨረሻ ፈርስት ኤድ ብታነቡ ባይ ዘ ዌይ በጣም ክሊር የሆነ ጥያቄ ነው ማለት ነው። ስለዚህ በማስተዋል እንድትሰሩ አድቫይስ አረጋችኋለሁ ማለት ነው። ኦኬ ሶ ይሄ ጥያቄ ምንድነው መልሱ? ኤርዌይ ክሊራንስ ቢ ይሆናል ማለት ነው። ኔክስት ቱ ዛት ሁሉም በየደረጃቸው ሊሆኑ ይችላሉ። ኦኬ ሚስተር ኤክስ ካም ቱ ሆስፒታል ዊዝ ኮምፕሌንት ኦፍ ቫግ አብዶሚናል ፔን 3 days ago። ኦኬ
ለሶስት ቀን ሆዱን ታሟል the physician ሚስተር ኤክስ ነው የታመመ ሆዱን ለሶስት ቀን ታሟል the physician ordered cleansing enema ፊዚሻኑ ምንድነው cleansing enema እንዲሰራለት ኦርደር አድርጓል the nurse in charge በሳቱ ያለ ነርስ assist the patient vital sign as follows BP 160 by 90 mm Hg pulse rate 100 beat per minute temperature 37.5 degrees Celsius and respiratory rate 20 breaths per minute ነው which solution for cleansing enema most likely the nurse will use ምን አይነት ሶሉሽን ለክሊንሲንግ ኤኔማ ይጠቀም cleansing enema solution ምንድነው መጠቀም ያለበት እና what's the solution soap solution normal saline tap water KCl solution okay ስለዚህ ምንድነው soap solution ለኮንስቲፔሽን ብዙ ጊዜ እንጠቀማቸዋለን but the preferred solution for cleansing enema is normal saline this means salt plus water to soften the defecation ወይም ደግሞ the feces and he can get simply defecate ማለት ነው okay he can simply defecate ነው ስለዚህ smoothness ወይም softness of defecate ለማድረግ normal saline እንጠቀማለን tap waterም እንጠቀማለን ግን preferable የተኛው ነው ያለው most likely the nurse will use የተኛውን ሶሉሽን ቢጠቀም ነው የሚለው normal saline ነው KCl ያው electrolyte imbalance ምናምን በሚኖርበት ሰዓት ያንን የምንጠቀምበት ጊዜ አለ ማለት ነው so the answer will be B normal saline ይሆናል ማለት ነው okay 18 years old patient come to hospital with swelling over his lower extremity. When the nurse check his lower extremity, it has pitting type of edema. His vital sign was BP 80 by 50 mm Hg, pulse 96 beat per minute, temperature 37.8 degrees Celsius and respiration 18 breaths per minute. What is the most priority nursing intervention? By the way, ሁሉ ጊዜ ማስታወስ ያለባችሁ priority nursing intervention priority የሚል ቃል initial first immediate urgent ምናምን የሚባሉ ቃላቶችን በተአምር ልትረሷቸው አይገባም ያ ማለት ምንድነው ሁሉም መልስ ይሆናል ግን በቅድሚያ ሊሆን የሚችለው የተኛው ነው የሚለው ሁሌ ማሰብ አለባችሁ ሁሉ ጊዜ ማለት ነው ስለዚህ 18 years old patient የ18 አመት እድሜ ባለጸጋ ወይም ደግሞ የ18 አመት ወጣት ነው come to hospital with swelling over his lower extremity hospital ላይ መጣው ምንድነው swelling over his lower extremity አታች እግሮቹ አካባቢ አብጦ ነው የመጣው swelling okay when the nurse checks ነርሱ ቼክ በሚያደርግበት ሰዓት his lower extremity it has pitting type of edema ማለት accumulation of fluid in the lower extremity and he can pit it okay ምንድነው እሱ ፒት ማድረግ ይችላል ወይም ተሰርጉዶ ምናምን እንደዚህ ሰርጉዶ ብሎ ይገባል ፒት ያስደርጋል ማለት ነው ስለዚህ ጫን ሲለው ፒቲንግ ኤዴማ አለው ማለት ተሰርጉዶ ብሎ የሚገባ እንትን አለው እና ፒቲንግ ታይፕ ኦፍ ኤዴማ አለው ያ ማለት አብጧል ስዌሊንግ አለው it's accumulation of fluid in the lower extremity ነው ነርሱ ቼክ ሲያደርግ his vital sign was BP 80 by 50 mm Hg ወርዷል አይደለ pulse 96 beat per minute ነው temperature 37.8 degrees Celsius and respiration 18 breaths per minute አብዛኞቹ ኖርማል ናቸው BP ወርዷል what is the most priority nursing intervention A administering fluid B administering diuretic C elevation D positioning C what's the most priority nursing intervention okay ምንድነው የሚያደርገው lower extremity accumulation of fluid ካለ መጀመሪያ ማድረግ ያለበት elevate okay above the heart level okay ከልቡ በላይ በኩል elevate ያደርጋል ፍሉዱ እየተበተነ ወደ ሰውነቱ እንትን ይላል ማለት ስለዚህ elevate ማድረግ አለበት ከሄርቱ ከፍ እናደርጋለን ሄርቱን ፍሉዱ ደግሞ ወደዛ እንትን ያደረገች አኩሙሌት እንዳይሆን አባብ ወይም ደግሞ elevate ማድረግ አለበት ከዛ በኋላ further ምናልባት ሉፕ ዳዩሬቲክስ ምናምን ሊፍሮሳማይል እንደዛ አይነት ዳዩሬቲክሶች አሉ የሚያሸንፉ ፍሉድን የሚቀንሱ እና ያንን አድርግ ግን ይዞ ሃይፖቴንሲቭ ነው ኦኬ ስለዚህ አሁን ምንድነው ማድረግ ያለብን ኤሊቬት ነው ማድረግ ያለብን ማለት ነው ሶ ኤሊቬሽን ነው በማሰላሰል በማሰብ ይመለስ በጣም ቀላል ጥያቄ ነው ሊያስጨንቃችሁ አይገባም ሁሉ ጊዜ ጥያቄውን ብቻ በመረዳት በማስተዋል ምን ለማለት ነው የፈለገው የሚለውን ብቻ በማለት ምን መልሳቸው ብዙ ጥያቄዎች አሉ ለማለት ነው the answer will be C ይሆናል ማለት ነው okay a nurse working in X hospital collects instrument after procedure what is the first stage of instrument processing
that the nurse follows ምን አይነት ስቴፕ ነው መከተል ያለበት? a nurse working in X hospital ነርሱ የሆነ ሆስፒታል ላይ ይሰራል። አንቺ ወይም አንተ የሆነ ሆስፒታል ላይ የሆነ ጤና ጣቢያ ላይ ትሰራላችሁ። ባትሰሩ ወደፊት አሁን ምሰሩም ትሰራላችሁ ማለት ነው። ኦኬ ተማሪ ሆናችሁም ያው ወደፊት ምናልባት በተለያየ ስራ ላይ ስትሆኑ a nurse ራሳችሁን ያው እንትን ማድረግ ስላለባችሁ ነው አስዩም አድርጋችሁ ለመስራት a nurse working in X hospital ነርስ የሚሰራው የት ነው? ኤክስ በተባለ ሆስፒታል ነው። ምናልባት ጳውሎስ ሊሆን ይችላል፣ ብላክ ላይን ሊሆን ይችላል፣ የካቲት 12 ዘውዲቱ ሶን ሊሆን ይችላል። ግን a nurse working in X hospital collects instruments after procedure. Okay, what is the first stage of the instrument processing that the nurse follow? A. Disinfection. B. Decontamination. C. Sterilization. D. High level of disinfection ይላችኋል። HLD high level of disinfection ማለት ነው። ስለዚህ ኮንታሚኔሽን ነው። የሆነ ሰርጀሪ ወይም ሰርጂካል ፕሮሲጀሮች ተሰርተዋል። ከዛ ኢኩዊፕመንቱን ተቀበላችሁ እናንተ ምንድነው የምታረኩት? ኦኬ what's the opposite of contamination by the way? Decontamination አይደል እንዴ? the opposite of contamination decontamination ነው by the way። ስለዚህ ኮንታ የሆነውን ዲኮንታሚኔት ማድረግ፣ ስለዚህ የተበከለውን ወደ አልተበከለ መቀየር መቻል አለብን መጀመሪያ ማለት ነው። ስለዚህ a nurse working in X hospital collects the instrument after procedure ከፕሮሲጀር በኋላ ነው ኢኩዊፕመንቱን ኮሌክት ያደረገው። ከዛ what is the first stage of the instrument processing that the nurse follows? ከዛ ዲኮንታሚኔት ነው የምናደርገው። ከዛ በኋላ ክሊን ዲስኢንፌክሽን ምናምን the last sterilize ልናደርግ እንችላለን ማለት ነው። ስለዚህ ዲኮንታሚኔሽን ይሆናል ማለት ነው። በቀላሉ the opposite of contamination is decontamination ብላችሁ ማሰብ ትችላላችሁ ማለት ነው። the answer will be B ይሆናል ማለት ነው። Okay. A 30 years old patient who has history of group A beta hemolytic streptococcal infection of throat suspected as having acute nephritic syndrome after 3 weeks. A nurse suspected acute nephritic syndrome. What is the most suggestive feature in the case? A. Azotemia. B. Confusion. C. Flank pain. D. Urgency. Okay. አሁን እዚህ ጋር nephritic syndrome 30 years old patient who has history of group A beta hemolytic streptococcal infection ከዚህ በፊት ትሮት የጉሮሮ እንትን ላይ ችግር አድርሶበት ነበር ኢንፌክትድ ሆነዋል as having acute nephritic syndrome after 3 weeks ያው ይሄ ለዛ እንትን ስለሆነ ማለት ነው ስለሚያጋለጥ ስለዚህ ከበ3 ሳምንት በኋላ nephritic syndrome acute nephritic syndrome ተጠቃ a nurse suspected acute nephritic syndrome okay ነርሱ ሰስፔክት ያደረገው ነው acute nephritic syndrome ነው ብሎ ሰስፔክት አደረገ what is the most suggestive feature in this case ይሄንን ደግሞ እንትን እንዲደር ይሄን ኬስ ሰጀስት የሚያደርገው የተኛው ነው flank pain ጀርባውን ሲታመም confusion ሲሆን urgency ሲቸገር ወይም ሽንት መሽናት ምናምን እንደዚህ ሲኖር ሽንት ማጥ እንደዛ አይነት ነገር ሲኖረው ይላችኋል ስለዚህ መጀመሪያ what is the syndrome ስላለ syndrome means a collection of sign and symptom what is the symptom of nephritic syndrome ነግራችኋለሁ አንደኛ ሄማቹሪያ ነው ሄማቹሪያ means blood with urine ማለት ነው ስለዚህ በሽንታችሁ ደም ሲወጣ ደም ቀላቅሎ ሲወጣ ሁለተኛ increase the blood pressure የግፊት መጠን ከፍ ማለት ሶስተኛ decrease urine output የሽንት መጠን መቀነስ አራተኛ edema እነዚህ ናቸው ስለዚህ ይሄን ደግሞ ሰጀስት የሚያደርገው የተኛው ነው አዞታይሚያ ፍላንክ ፔን ኮንፊውዥን አርጀንሲ ስለዚህ አዞታይሚያ የሚባለው ደግሞ ምንድነው ብለድ ዩሪን ናይትሮጅን ኢንክሪዝ ሲሆን ነው ይሄ ደግሞ ብዙ ጊዜ ከኤኬ አኪዩት ኪድኒ ኢንፌክሽን ላይክ ኔፍራይቲክ ሲንድሮም ምናምን ከመሳሰሉ ጋር ተያይዞ የሚመጣ ስለሆነ አዞታይሚያ is the most suggestive feature in the nephritic syndrome ማለት ነው the answer will be A ይሆናል ማለት ነው okay Newly diagnosed adult type 2 diabetes mellitus patient was admitted to medical ward. Newly diagnosed አዲስ ዲያግኖስ የተደረገ አዳልት ነው ታይፕ 2 ዲያቤቲስ ታይፕ 2 አይነት 2 ወይም ደግሞ ሁለተኛው አይነት የዲያቤቲስ mellitus የስኳር በሽታ ማለት ነው patient was admitted to medical ward admit ተደርጓል ወይም ተኝቷል the nurse formulated a nursing diagnosis knowledge deficit ነርሱ ፎርሙሌት ሲያደርግ knowledge deficit related to medication administration and nurse's goal was patient will safely administer all ordered medication before discharge ማለት ነው okay አሁን ነርሱ the nurse formulate nursing diagnosis ነው knowledge
deficit related to medication administration ይህ ሰው knowledge deficit ማለት የእውቀት ማነስ ማለት ነው ከምን ጋር በተገናኘ related to medication administration ሜዲኬሽኑን አድሚኒስተር ከማድረግ ጋር በተገናኘ the nurse goal was the nurse ደግሞ ግብ ምንድነው patient will safely administer all order medication before discharge patient ከመውጣቱ በፊት ሁሉንም ነገር safely administer ማድረግ እንዲለምድ ነው የነርሱ ጎል ስለዚህ which outcome criteria and improvement from the nurse's plan የነርሱን እቅድ ደግሞ improve የሚያደርገው ክራይቴሪያውን የሚያሟላለት የትኛው ምርጫ ነው a verbalize understanding of desired and adverse effect of the medication verbalize መናገር understanding of the desired እንዲረዳው desired and adverse effect of the medication የሜዲኬሽኑን እንትን ሳይድ ኢፌክቱን እና ፍላጎቱን ያለው ጥቅሙን የሚያውቅ ማለት እንዲያውቅ መናገር be able to ማለት እንዳውቅ መናገር ሁለተኛ be able to monitor blood glucose level to determine medication ስለዚህ be able to monitor ማለት መለካት ሜዠር ማድረግ መቻል blood glucose level የሱካር መጠኑ to determine medicationን ለመግለጽ ማለት ነው ለመውሰድ c state sign symptom and treatment of hypoglycemia የሃይፖግላይሴሚያን ምልክቷን ትሪትመንቷን መድኃኒቱን ሳይኑን ማስቀመጥ d request insulin 30 minutes after taking meal on daily basis request insulin ያው መውሰድ መጠየቅ 30 minutes after taking meal on daily basis ስለዚህ በየቀኑ ምሳ ከበላው ከ30 ደቂቃ በኋላ ኢንሱሊን እንዲወስድ ይላቸዋል d አይሆንም ለምን ሱካሩ ታይፕ 2 ነው ታይፕ 2 ደግሞ በሜዲኬሽን እንጂ በኢንሱሊን አይደለም ትሪት የሚደረገው ሲጀመር ዲን እንጥለዋለን ማለት ነው ኦኬ በሶስቱ ነው እንትን ምንለው ስለዚህ መጀመሪያ የችግሩ ዲያግኖሲሱን ችግር ፎርም ሲያደርግ knowledge deficit related to medication administration ነበር እንዳትረሱ knowledge deficit ማለት የእውቀት ማነስ አለበት ሜዲኬሽን አድሚኒስተር ከማድረግ ጋር በተያያዘ የነርሱ ጎል ደግሞ patient will safely administer all over medication before discharge ነው ከመውጣቱ በፊት safely administer መድኃኒትን በአግባቡ አድሚኒስተር ማድረግ መቻል አለበት ነው ስለዚህ ሰውየው ወይም ደግሞ ታማሚው መድኃኒቱ እንደሚያስፈልግና ሳይድ ኢፌክቶቹን መናገር መድኃኒቱን አድሚኒስተር ማድረግ ችሏል ማለት ይቻላል ነው be able to monitor blood glucose level to determine medication ለመግለጽ ግን ሱካር መጠኑን ሜዠር ማድረግ ሰውየው ራሱ ለምሳሌ blood glucose ሜዠር የምናደርግበትን ግሉኮሜትርን እንትን እናደርጋለን አይደለ ያቺን እንትን አድርጎ ደሙን ወስዶ የሱካር መጠኑን ለካ ማለት እኮ administer ማድረግ ይችላል this is one of by the way the medication administration ነው to measure blood glucose level ማለት ነው ስለሱን መለካት በራሱ ምንድነው ማለት ነው ሜዲኬሽን አድሚኒስተር እንደማድረግ ነው የሚቆጠረውና እሱን ከቻለ ሜዲኬሽኑን ዲተርማይን ማድረግ ይችላል ማለት ነው ሲ ስቴት ሳይን ኤንድ ሲምፕተም ትሪትመንት ኦፍ ሃይፖግላይሴሚያ ምልክቶቹን ጥርት አድርጎ ሊያውቅ ይችላል ግን አድሚኒስተር ማድረግ ካልቻለ አልቻለም የነርሱን ጎል አያሟላም አሁን የነርሱን ጎል ነው የምታዩት ሲ request insulin 30 እሱ ማለት ዲ request insulin ምናምን እሱ አይሆንም ኢንሱሊን ስለማይወስድም ሲጀመር ስለዚህ the answer will be able to monitor blood glucose level to determine medication የሚለው መልስ ይሆናል ማለት ነው okay a 30 years old male patient presented to emergency orthopedic unit with complaint of severe pain tenderness edema and abnormal joint movement what is the most likely diagnosis for this patient a fourth degree sprain b second degree sprain c third degree sprain d first degree sprain ማለት ምን ማለት ነው ወለምታ አይደል ስለዚህ አሁን ምንድነው a 30 years old የ30 ዓመት እንትን ነው patient present to emergency orthopedic unit emergency የሆነ orthopedic አጥንት ህክምና ክፍል ነው የመጣውና unit with complaint of severe pain በጣም ከባድ የሆነ ህመም አለው tenderness pain to touch ነው ስለዚህ ስንነካው ያመዋል edema እብጠት አለው abnormal joint movement መገጣጠሚያዎች ዝም ብሎ ይንቀሳቀሳሉ ማለት ነው what is the most likely diagnosis for this patient fourth degree sprain by the way degree of sprain የሚባሉት first degree second degree third degree most commonly እንደነምላቸው አሉ እስከ third degree በዋናነት ማለት ነው so first degree ግን mild ነው second degree ግን moderate ነው
third degree ግን severe pain ነው ያለው ማለት ነው። so the answer will be third degree sprain ይሆናል ማለት so the correct answer is C ይሆናል ማለት ነው። ስለዚህ ይሄን what is the correct management for sprain ከተባላችሁ ደግሞ simply rise ማለት RIC ይሆናል ማለት ነው። RIC ማለት ይሄን ኮሬክት ማኔጅመንት ፎር ስፕሬን ብላችሁ ራይዝ ነው RIC ነው RIC ስለዚህ R ማለት ሬስት ነው እዚህ R ማለት ሬስት እረፍት መውሰድ ማለት ነው I means አይስ ማለት ነው አይስ ማለት ኮልድ ፓክ እዛ ቦታ ላይ እንትን እናደርጋለን ማለት ነው ግልጽ ነው ሌላው ደግሞ C ማለት ኮምፕሬሽን ነው ስለዚህ D ደግሞ ማለት E ደግሞ ሶሪ ራይስ አር ምንድነው ያልኳችሁ አር ሬስት ነው አይስ ኮልድ ፓክ እንትን እናደርጋለን ዲ ደግሞ ኮምፕሬሽን ነው ኮምፕሬሽን ማለት ይሄ ስዌሊንግ ያለውን ፓርት መቀነስ ማለት ኮምፕረስ ማድረግ ኢ ደግሞ ምንድነው የምናደርገው ሶሪ ኢላስቲክ ባንዴጅ እንትን እናደርጋለን ማለት ስለዚህ the correct management for sprain is rise ነው rest ice እና compression አድርገን ከዛ ኢላስቲክ ባንዴጅ ምናምን በማድረግ ትሪት ማድረግ እንችላለን ማለት ነው anyhow ግን the a 30 years old male patient presented to emergency orthopedic unit with complaint of severe pain ብሏቸዋል tenderness pain ተቻለው edema abnormal joint movement አለውና ስለዚህ ከየትኛው ዲግሪ ኦፍ ስፕሬን ይመደባል ነው ያላችሁ ስለዚህ ይሄን ደግሞ ዲግሪ ኦፍ ስፕሬንን ሄዳችሁ ዲግሪ ኦፍ ስፕሬን ብላችሁ ሰርች አድርጋችሁ አንብቡ ፓወርፖይንት ካላችሁ አንብቡ ካልሆነ ደግሞ ጠይቁን እኛ እንሰጣለን እና የተቻለንን እናደርጋለን ስለዚህ the answer will be C third degree sprain ነው ሲምፕሊ ደግሞ እንድትይዙ እንዲመቻችሁ first degree mild ነው second degree moderate pain ነው third degree ደግሞ severe ነው ብያችኋል ኦኬ the answer will be C third degree sprain ይሆናል ማለት ነው Okay, a 32 years old female patient presented with complaint of itching and burning sensation of face and hands for one day. She said it happens following one day of washing her face and hand with new brand soap. She has weeping and formed crust skin lesion on face and hands. She feels that her skin was peeling. Okay, what type of hypersensitivity does the patient have? ስለዚህ አሁን የሃይፐርሴንሲቲቪቲ አይነቶች አሉ ታይፕ 1 ሃይፐርሴንሲቲቪቲ ታይፕ 2 ሃይፐርሴንሲቲቪቲ ታይፕ 3 ሃይፐርሴንሲቲቪቲ and ታይፕ 4 ሃይፐርሴንሲቲቪቲ ነው ታይፕ 4 ሃይፐርሴንሲቲቪቲ known as contact dermatitis ይባላል ኦኬ አለርጂክ ሪአክሽን ምናምን የሚያሳይበት ማለት so a 32 years old female patient የ32 ዓመት ሴት patient presented with complaint of itching and burning sensation of face and hands ፊትዋንና እጇን እንደሚያቃጥላት ተናገረች she said it happens following one day of washing her face and hand with new brand soap በአዲስ ብራንድ ሶፕ ሳሙና ስታጠብ ነው ይሄ የተፈጠረብኝ ያለች ነው she was weeping and formed crusted skin lesions on face and hands she feels that her skin was peeling ነው ስለዚህ አሁን ቆዳዋ ላይ ምናምን ፊትዋ ላይ ምንድነው ያደረገው ሌዥን ቁስል ምናምን ፈጥሮብኛል ያለች ነው ስለዚህ what type of hypersensitivity does the patient have? The answer will be type 4 hypersensitivity ነው type 1 ይሄ immunoglobulin E የኢሚኒቲ ኮምፕሮማይዝ እንትን ማድረግ ነው ቶክሲሲቲ እንትን የሚያደርግ ታይፕ 2 ነው ስለዚህ ሚዲየትድ ምናምን የሚባሉ አሉ ግን በዋናነት ኮንታክት ደርማታይተስ ወይም ታይፕ 4 ከኢሚኒቲ ጋር ሳይሆን ታይፕ 4 ወይም ደግሞ ሃይፐርሴንሲቲቪቲ ታይፕ 4 የሚለው ኮንታክት ደርማ ከቆዳ ጋር በተገናኘ ያ ቆዳችን ለአንድ ነገር የሚሰጠው ሪስፖንስ አለርጂክ ሆነብኝ እንደዚህ ሆነብኝ ምናምን የሚሉት በተለምዶ እንደሚባለው that is hypersensitivity 4 የሚባለው ነው ማለት ነው ግን መልሱ answer will be hypersensitivity ማለት እኮ hyper means excess ማለት ነው exaggerate ማለት ነው ሴንሲቲቭ ማለት እኮ በጣም ሴንሲቲቭ ስስ ጎን እንደማለት ነው ማለት ለአንድ ነገር ያልተገባ ሪስፖንስ በጣም ቦልድ አድርጎ ማውጣት በጣም እንትን ማድረግ ማለት ነው ጥሬ ትርጉሙ ሃይፐር ሴንሲቲቭ ማለት በራሱ ከሌኮ ሃይፐር ቶሎ የሚናደርሰው ሃይፐር ሴንሲቲቭ ነው ይሄን ፓርት ከነካ እንደዚህ ከሆነ ሃይፐር ሴንሲቲቭ ነው በዚህ ከመጣበት ሃይፐር ሴንሲቲቭ ነው ምናምን እንደምንለው ስለዚህ ለአንድ ነገር ላይ የሆነ ነገር እንትን በሚለበሳት ሃይፐር ያልተገባ እንትን ምላሽ የሚሰጥ አይነት ነገር ነው ኦኬ ስለዚህ ለበለጠ ታይፕ 1
ሃይፐርሴንሲቲቭ ምንድነው? ታይፕ 2 ሃይፐርሴንሲቲቭ ምንድነው? ታይፕ 3 ሃይፐርሴንሲቲቭ ምንድነው? ታይፕ 4 ሃይፐርሴንሲቲቭ ምንድነው የሚለውን ተረጋግታችሁ እንድታነቡ ሪከመንድ አደርጋችኋለሁ ማለት ነው። ኦኬ A 40 years old diabetic patient, a 40 years old diabetic patient with uncontrolled glycemia was brought to the emergency department with sudden loss of vision after 12 years of disease onset. The nurse in charge suspected a complication. What is the most likely complication expected for the above scenario? Okay. A 40 years old የ40 ዓመት አባት ዲያቤቲክ ፔሸንት ነው የሱካር በሽታ አለው with uncontrolled glycemia ያው ሱካሩ ከቁጥጥር ውጭ እንደሆነበት ማለት was brought to emergency ሱካሩ ከቁጥጥር ውጭ ሆኖበት የት ነው የመጣው ኢመርጀንሲ ዲፓርትመንት መጣ ድንገተኛ ክፍል ማለት ነው with sudden loss of vision ድንገት እይታውን አጣ after 12 years of disease onset ይሄ ሱካር በሽታ ከተፈጠረ ከ12 ዓመት በኋላ ይህ ሰው ቪዥን እይታውን አጥቶ ወደ ኢመርጀንሲ ዲፓርትመንት ሱካሩ ከቁጥጥር ውጭ ሆኖበት ኢመርጀንሲ ዲፓርትመንት መጣ ማለት ነው። the nurse in charge በሰዓቱ ያለ ነርስ ደግሞ ነርሱ suspected complication ይሄ ከሱካር ጋር በተገናኘ የመጣ መዘዝ ነው ኮምፕሊኬሽን ነው ብሎ ሰስፔክት አድርጓል። what is the most likely complication expected for the above scenario ላይ ባለው ኬስ የትኛው ኮምፕሊኬሽን ሰስፔክት ያድርግ ነርሱ እናንተ ምን ታደርጋላችሁ እስኪ are you a nurse as a nurse ምንድነው ኤክስፔክት የምታደርጉት ፊዚሺያኖች እንደ ፊዚሺያን ምንድነው ኤክስፔክት የምታደርጉት ፐብሊክ ሄልዞች እንደ ፐብሊክ ሄልዝ ምንድነው ሚድዋይፈሮች እንደ ሚድዋይፈር ምንድነው ኤክስፔክት የምታደርጉት ከዚህ ስለዚህ ሐሳቡ ምንድነው የሱካር በሽታ ታሞ ነበር ከዛ አንድ ቀን አንኮንትሮልድ ግላይሴሚያ ሆኖ ኢመርጀንሲ ዲፓርትመንት መጣ ቪዥኑን አጥቷል እይታውን አጥቷል ማለት ነው ግን ይሄ ዲዚዝ የተፈጠረው መች ነው ከ12 ዓመት በኋላ ነው ይሄ ችግር የተፈጠረበትና ምን ይሆን ኤ ዲያቤቲክ ኬቶ አሲዶሲስ ቢ ዲያቤቲክ ኒውሮፓቲ ሲ ዲያቤቲክ ኔፍሮፓቲ ዲ ዲያቤቲክ ሬቲኖፓቲ ኤ ዲያቤቲክ ኬቶ አሲዶሲስ this is by the way ኮምፕሊኬሽንም የዲያቤተስ በሁለት ይካፈላል አኪዩት እና ክሮኒክ ነው the acute complication for diabetes ማለት diabetic ketoacidosis ነው ስለዚህ ይሄ ደግሞ ከ12 ዓመት በኋላ የተፈጠረ ችግር ነው እንደ ጥያቄው ከሆነ ማለት ነው ስለዚህ diabetic ketoacidosis ካንሰል እናደርጋለን እዚህ ቦታ ላይ አይገባም ማለት ነው ከሶስቱ ነው diabetic neuropathy ማለት ደግሞ ከጭንቅላት ጋር ችግር ሲሆን ኒውሮን ማለት ነው ኦኬ ስለዚህ ከጭንቅላታችን ጋር በተገናኘ ችግር ሲሆን እንደዛ እናደርጋለን diabetic nephropathy ከኩላሊት ጋር ችግር ካለ diabetic retinopathy ደግሞ ከአይን ጋር ችግር ካለ ጥያቄው ደግሞ ስለምንድን ነው የሚገልጸው ስለዚህ ምንድነው ያለው ኢመርጀንሲ ዲፓርትመንት ካለው with sudden loss of vision ድንገት እይታውን ነው ያጣው after 12 years of onset of the disease onset በሽታው ከተፈጠረ በ12 ዓመት እንግዲህ እይታውን አጥቶ ነው የመጣው ስለዚህ ስለ አይን ኮምፕሊኬት የሚያደርገው የተኛው ነው ስለዚህ the answer will be ምን ይሆናል ማለት ነው ዲ ይሆናል diabetic retinopathy ይሆናል ማለት vision የምትለዋን brain function loss ቢያደርግስ ኒውሮ ፋቲ ይሆን ነበር ማለት ነው ኒውሮ አሁን ለሰ ብሬን ፈንክሽን አጥፍቶ ደግሞ ኪድኒ ፈንክሽንን ሎስ ቢያደርግስ ኔፍሮፓቲ ይሆን ነበር ማለት ስለዚህ ኬዞች እንደዚህ ሊቀያየሩ ስለሚችሉ በጣም ቀላል በጣም ሲምፕል ነው ስለዚህ the answer will be D diabetic retinopathy ይሆናል ለምን ከአይን ጋር ኮምፕሊኬሽኑ ስለሆነ ማለት ነው ኦኬ አንዳንዴ ደግሞ ቀጥታ ያለው ቀላል ጥያቄዎችንም አካትቼላችኋለሁ ይሄ ባይ ዘ ዌይ ወደ ኬዝ መቀየር ይቻላል ኬዝም እንዴት ሊፈጠር ይችላል ከኬዝ ደግሞ እንዴት ነው ሊሆን የሚችለው ምክንያቱም ጥያቄው መጀመሪያም ብያችኋለሁ ኬዙን ዞር ስታረጉለት አንድ መስመር ወይም የመስመር ግማሽ ነው ሊሆን የሚችለው ብዙ ጊዜ ማለት ነው ስለዚህ እዚህ ጋር ደግሞ ጥያቄ which one of the following insulin injection area has the greatest speed of absorption from its site ስለዚህ which one of the following insulin injection ያው የሱካር በሽታ ታማሚዎች ኢንሱሊን ኢንጀክት የሚያደርጉበት ሰዓት area has the greatest speed of absorption from its site ከነዚህ ከተጠቀሱ ሳይቶች ውስጥ በጣም ቶሎ አብዞርብ የሚያደርገው የትኛው ሳይት ነው እና የሱካር ታማሚዎች ወይ ስፔሻሊ ታይፕ 1 ታማሚዎች የት ነው እንትን ሱካር ማለት ኢንሱሊን ኢንጀክት የሚያደርጉት ያው ላይፍ ሎንግ ኢንሱሊን ቴራፒ ስለሆነ እስከመጨረሻው ያው ኢንሱሊን ይወጉ ስለሚቆይ የት ነው የሚወጉት የትኛው ደግሞ ሞስት አብዞርቤሽን ሳይት ነው የሚለው ነው አሁን ይሄን ወደ ኬዝ መቀየር በጣም ቀላል ነው በነገራችን ላይ አሁን ኬዝ አይደለም እንዳትሉ ለምን አንድ ህፃን ልጅ ወይ ደግሞ አንድ የ8 ዓመት ልጅ እንደዚህ ሱካር ነበረው ወይም ደግሞ አንድ የ20 ዓመት ወጣት ታይፕ 1 የሱካር በሽታ ነበረው ኢንሱሊን ቴራፒን ደግሞ ላይፍ ሎንግ መውሰድ እንዳለበት ፊዚሺያን ነገረው ከዛ በኋላ እሱ ደግሞ ሊወስድ እና ሳይቶችን ዶክተሩ አስረዳው ካስረዳው በኋላ ደግሞ በጣም በፈጣን
እንትን አብዞርብ ሰውነት ሊያደርግ የሚችለው ይሄ ፓርት ነው። ይሄ ፓርት አለ። ከነዚህ ግን ፈጣኑ ፓርት ከነዚህ ውስጥ ነው ያለው። የትኛው ፈጣን ፓርት ነው ብለህ አንተ እንደ ነርስ ምን ትመልሳለህ ብትባል፣ ስለዚህ የትኛው ነው ብለህ ወደ ኬዝ የተቀየረውን ኖርማሊ ወደዚች ወደ ቀጥተኛው ጥያቄ ማምጣት የኛ ስራ ነው የሚሆነው ማለት ነው። ስለዚህ አሁን ባጭሩ ሞስት አብዞርፕሽን ሳይቱ ፋስተስቱ የትኛው ነው? ስለዚህ አብዶሜን ነው የሚሆነው። ይሄ የተቀመጠ ነገር ስለሆነ ማለት ነው። ስለዚህ the answer will be አብዶሜን ይሆናል ማለት ነው። ኦኬ a 20 years old man come to hospital የ20 ዓመት ወጣት come to hospital with diabetes mellitus በዲያቤቲስ ማለት በስኳር በሽታ ነው የመጣው። ይሄም እና after arrival and detailed assessment ከደረሰ በኋላና ዲቴይል ከሆነ በኋላ ከተመረመረ በኋላ the patient every organ system of the body become affected. Every organ system of the body become what? Affected. ተጠቅቷል። every organ system ተጠቅቷል። which one of the following is macrovascular complication? አሁን የትኛውን ከሚከተሉት ውስጥ የቱ ነው macrovascular complication? ማክሮ ትልቁ ቫስኩላር ያው እንግዲህ የደም ቱቦ ማለት ነው። A coronary artery disease, B diabetic neuropathy, C diabetic nephropathy, D diabetic retinopathy. which one? አሁን diabetic neuropathy ስናይ ምንድነው? ብሬንን ነው ስፔሻሊ አፌክት የሚያደርገው። ዲያቤቲክ ኔፍሮፓቲን ስናይ ኩላሊትን ነው ስፔሻሊ አፌክት የሚያደርገው። ዲያቤቲክ ሬቲኖፓቲን ስናይ አይንን ነው ስፔሻሊ አፌክት የሚያደርገው። ግን ኮሮነሪ አርተሪ ዲዚዝ ማለት which the artery አሁን found in heart ነው። ሄርትን የሚመግቡ አርተሪዎች ናቸው። ስለዚህ ሄርትን መመገብ አቆም ማለት every organ system አፌክት ይደረጋል ማለት። so the answer will be a coronary artery disease ይሆናል ማለት ነው። ስለዚህ the patient every organ system of the body becomes affected. ሁሉም ፓርት ልብ ከተጎዳች ደም መርጨት ከሌለ ደም ወደ ሌላ ቦታ መሰራጨት ከሌለ every organ system affect ይደረጋል። ኦኬ ስለዚህ ያ ማክሮቫስኩላር ኮምፕሊኬሽኑ የትኛው? ስለዚህ coronary artery disease is the correct answer ይሆናል ማለት ነው። ኦኬ the nurse is performing an assessment. The nurse is performing an assessment on client who has developed paralytic ileus. Okay, paralytic ileus ማለት የኢሊየስ ፓራሊስ መሆን ስራ አለመስራት ፈንክሽናል አለመሆን ያንጀት ማለት ነው። the client bowel sound will be ምን ሊሆን ይችላል? የባውል ሳውንድ የምንለው ባይዘው what is the normal range for bowel sound? መጀመሪያ 5 up to 30 is normal range for bowel sound. okay ስለዚህ every 5 ሰከንድ ደግሞ 2 ባውል ሳውንድ እንሰማለን ማለት ነው። ግን በፓራላይቲክ ኢሊየስ ጊዜ ምን ይሆናል? ኦኬ የሚለውን ማወቅ መቻል አለባችሁ። ሃይፖ አክቲቭ ነው የሚሆነው። ሃይፖ አክቲቭ ማለት ሌዛን 5 ባውል ሳውንድ ነው የሚሆነው ማለት ግን 5 up to 30 ባውል ሳውንዱ ኢን ሚኒት ውስጥ ነው። በአንድ ደቂቃ ውስጥ ከ5 እስከ 30 ባለው ባውል ሳውንድ ካለ ኢትስ ኖርማል። ኦኬ ከ5 በታች ከሆነ ሃይፖ አክቲቭ ባውል ሳውንድ እንላለን። ከ20 በታች ከሆነ ማለት ከ30 በላይ ከሆነ ደግሞ ሃይፐር አክቲቭ ባውል ሳውንድ እንላለን ማለት ነው። በዋናነት እንትን የምንላቸው። ስለዚህ ፓራላይቲክ ኢሊየስ ደግሞ ፈንክሽን ካቆመ አንጀታችን ፓራሊሲስ ወደ መሆን ከመጣ ሃይፖ አክቲቭ ነው የሚሆነው። ሌዛን 5 ባውል ሳውንድ ኢን ኤ ሚኒት ከሆነ this is ሃይፖ አክቲቭ ነው። ስለዚህ ፓራላይቲክ ኢሊየስ ካለ ሃይፖ አክቲቭ ነው ማለት ነው። ግን ሃይፐር አክቲቭ ደግሞ መች ነው የሚሆነው? ሃይ ፒችድ መች ነው የሚሆነው? ብሎይንግ መች ነው የሚሆነው ካላችሁ ኦብስትራክሽን ባለ ጊዜ። ስለዚህ የአንጀት ኦብስትራክሽን ይሄ ላርጅ ባውል ኦብስትራክሽን፣ ስሞል ባውል ኦብስትራክሽን ምናምን በሚሆንበት ሰዓት እነዚህ ነገሮች ሃይፐር አክቲቭ፣ ሃይ ፒችድ ሳውንድ ምናምን የሚባሉ ነገሮች ይከሰታሉ። በት ፓራላይቲክ ኢሊየስ በሚኖርበት ሰዓት the bowel sound will be hypo active ነው ማለት ነው። ስለዚህ the answer will be B ይሆናል ማለት ነው። Okay. The nurse is teaching a group of patient care. The nurse is teaching a group of patient care attendant. Patient care attendantዎችን ነርሱ እያስተማረ ነው about infection control measure. ስለዚህ ኢንፌክሽንን ኮንትሮል ወደ ማድረግ the nurse tells the group ለግሩፑ የነገረው ነው that the first line intervention for preventing the spread of infection. ስለዚህ ኢንፌክሽንን ፕሪቨንት ለማድረግ A
ምንድነው ማድረግ ያለበት? wearing a glove, B washing a hand, C administering antibiotics, D assigning private room for clients። መጀመሪያ ምንድነው ፔሸንት ኬር እንትን ለማድረግ እኛ ማስተማር ያለብን? መጀመሪያ እጃችን መታጠብ አለብን አይደል እንዴ? ያ ስለዚህ washing hand is the prevention for spread of infection ነው ማለት ነው። ስለዚህ ነርሱ ግሩፕ አቴንዳንት ፔሸንት ኬር አቴንዳንቶቹን ሲያስተምር መጀመሪያ ግን ምን ማድረግ አለበት? ቀላል ጥያቄዎች ናቸው የሚመጡት። ባይዘው ትልቅ ነገር ኤክስፔክት አታርጉ። ስለዚህ ከዛ በኋላ ሌሎችን ያደርጋል። ግላቭ መልበስ ሊሆን ይችላል። ፔሸንቶቹን በየሩማቸው ምናምን ልናደርግ እንችላለን። ቤዝድ ኦን ዲዚዝ ኮንዲሽን ለምሳሌ ላይክ ቲቢ ምናምን የመሳሰሉ እንትኖች ሃይፓታይተስ ምናምን ያላቸው ሰዎችን መለየት ሊሆን ይችላል። ግላቭ ማድረግ ሊሆን ይችላል። እንትኖች ምን ግን መጀመሪያ ምንድነው ማድረግ ያለ? ዋሽንግ ሃንድ ነው። ኦኬ which one of the following shows the sequential step of fracture management in the hospital? አሁን ፍራክቸርን ማናጅ ስናደርግ በሆስፒታል መጀመሪያ ምንድነው ሲኩዌንሻል ስቴፑ ምንድነው? ሪዳክሽን፣ ሪሃቢሊቴሽን፣ ኢሞቢላይዜሽን፣ ኢሞቢላይዜሽን፣ ሪዳክሽን፣ ሪሃቢሊቴሽን፣ ሪዳክሽን፣ ኢሞቢላይዜሽን፣ ሪሃቢሊቴሽን፣ ሪሃቢሊቴሽን፣ ኢሞቢላይዜሽን፣ ሪዳክሽን። መጀመሪያ ምንድነው ሪዳክት እናደርገዋለን ማለት አናቶሚካል ሎኬሽኑን ለቆ ከሆነ አናቶሚካል ሎኬሽን አንጉላሩን የለቀ ከሆነ ሪዳክት ወደ ቦታው መጀመሪያ እናደርጋለን ፍራክቸር ማኔጅመንት ስንሰራ ማለት። ከዛ በኋላ እዛ ቦታ ላይ ደግሞ ኢሞቢላይዝ እንዳይንቀሳቀስ እናደርጋለን። ለምን? ቀጥ ብሎ ቦታው ላይ እንዲሆን እንዲይዝ ወደፊት እንዲመለስ። ሪሃቢሊቴት ማለት ደግሞ ወደ መጠገን ቀስ በቀስ ሙዙን እንቅስቃሴ እንዲያደርግ እንዲመለስ ወደ ሪተርን ቱ ኦሪጂናል ሄልዝ ፖዚሽን እንዲመለስ ጥረት እናደርጋለን ማለት። ሶ ሪዳክሽን immobilization and rehabilitation is the correct sequential order for the fracture management in hospital ይሆናል ማለት ነው። so the answer will be C ይሆናል ማለት ነው። okay a 35 years old man brought to hospital with car accident on his lower leg. okay የ35 ዓመት ዕድሜ ሰውዬ brought to hospital ወደ ሆስፒታል መጣ with car accident የመኪና አደጋ ደርሶበት on his lower leg በታችኛው እግሩ ማለት ነው። on physical examination physically examine በሚደረግበት ሰዓት he has open fracture on it. so open fracture ነው ክፍት የሆነ ፍራክቸር ስብራት ነው የገጠመው። እንግዲህ types of fracture በዋናነት የሚካፈሉት open እና closed በማለት ይካፈላሉ ማለት። ስለዚህ እሱ open fracture ነው። ኦኬ ክፍት ነው። what is preferred method to control bleeding on the site? የሳይቱን እዛ ቦታ ላይ open fracture የተከሰተበት ቦታ ላይ ብሊዲንጉን ኮንትሮል ለማድረግ የትኛው ሜተድ ነው ተመራጭ? A ዳይሬክት ፕሬሸር ቀጥታ ፕሬሸር አፕላይ በማድረግ እዛ ቦታ ላይ ሸፍነን በመያዝ። B ኢንዳይሬክት ፕሬሸር በተዘዋዋሪ ሶነንት ፕሬሸር በማድረግ። C ኤሊቬሽን ኦፍ አፌክትድ ሊምብ የተጎዳውን ፓርት ከፍ በማድረግ። D አፕላይ ቶርኒኬት ከዛ ወጣ ብለን በማሰርና ደሙ እንዳይፈስ በማድረግ። የትኛው ነው ተመራጩ? by the way the preferred method is direct pressure with sterile gauze or sterile gauze ንጹህ በሆነ ጨርቅ ንጹህ በሆነ ልብስ ኦፕን ፍራክቸርን ብሊዲንጉን ኮንትሮል ለማድረግ በጣም ፕሪፈርድ ሜተድ የምንለው ንጹህ የሆነ ጨርቅ ይዘን ንጹህ የሆነ ነገር ይዘን ዳይሬክትሊ አፕላይ አድርገን ኮንትሮል እናደርጋለን ማለት ነው። ሶ the answer will be ዳይሬክት ፕሬሸር ነው። ከዛ በኋላ ነው ወደ ቶርኒኬት የምንሄደው። ዳይሬክት ፕሬሸር ካደረግን በኋላ ኤሌቬት እናደርጋለን። ስለዚህ ከዛም በኋላ ፈርዘንት ሲል ደግሞ ቶርኒኬት ልናደርግ እንችላለን። በየ15 እንትኑ ደግሞ ደቂቃው ሪሊዝ እያደረግን እየፈታን እያሰርን ልናደርግ እንችላለን። በት ፕሪፈርድ ሜተዱ ግን ምንድነው? ዳይሬክት ፕሬሸር የሚለው ነው ማለት ነው። ሶ the answer will be A ይሆናል ማለት ነው። ኦኬ a 42 years old patient had surgery before 2 months. a 42 years old patient የ42 ዓመት ዕድሜ አባት had surgery ተሰርቷል before 2 months ከዚህ ከሁለት ወር በፊት and brought to hospital with crampy pain ወደ ሆስፒታል መጣ። crampy pain ሆዱን ቁርጠት ያመመው ማለት ነው። that is wave like and colic in nature በጣም እንትን ያለው wave like ልክ ሰውነቱን እንትን ያደረገው colic ማለት typical symptom for abdominal pain ስላለው ስለዚህ colic የሆነ ኔቸር ያለውና there is
no passage of bowel content ምንም አይነት bowel content ላይ ማሳለፍ አይችልም no passage of feces no passage of flatus ማለት ነው ኦኬ ስለዚህ ፌሱን ማሳለፍ አይችልም ምንም ብሎኬጅ ሆኖበታል ማለት ነው and on physical exam በሚደረግበት ሰዓት the abdomen is distended ሆዱ ሰፊ ነው distended ሆኗል which one of the following is a probable cause for this obstruction ለዚህ obstruction probable cause ሊሆን የሚችለው የትኛው ነው a intussusception b intussusception ማለት by the way most commonly occur የሚደረገው children ላይ ነው ይሄን አይመለከተውም ይሄም the cause for obstruction ነው ግን intussusception አንዱ አንጀታችን በአንዱ አንጀት invaginate ሄዶ ሲገባ ማለት ነው ስለዚህ ያ ሆኖ ብሎክ ሲደረግ ነበር ግን ይሄም ደግሞ most probably የሚፈጠረው በማን ነው በህፃናቶች ላይ ነው ይሄ ደግሞ ሜዲካል ሰርጂካል አዳልት ላይ ነው እየሰራን ያለ ነው ማለት ነው ስለዚህ ኔክስት ምናልባት በፌዲ ላይ ነው የምናየው ነው intussusception አይሆንም b adhesion ማለት ደግሞ መጣበቅ ነው ይሄ ደግሞ by the way most commonly occurring after abdominal surgery ነው abdominal surgery አንጀት አካባቢ surgery ከተሰራ በኋላ adhesion የሚለው ነገር ያጠቃቸዋል ስለዚህ ይሄ ለኦብስትራክሽን ለመፈጠሩ አንድ ምክንያት ነው ሲ volvulus ነው volvulus ማለት twisting of intestine ማለት twist መታጠፍ ምናምን የሚላቸው እነዚህ ግን በተፈጥሮ ማል ሮቴሽን የምንላቸው ህፃናቶች ሲወለዱ ይዞት የሚወለዱ ነገር ነው በአዳልትም ይፈጠራል ግን but it is rare okay ዲ ደግሞ ቲዩመር and neoplasm ቲዩመር ያው ያልተገባ የሴል እድገት በአንጀት ላይ ምናምን ሲኖር ይላል ግን ምንም ቢሆን adhesion ማለት mostly occur in after surgery adhere ወይም ደግሞ መጣበቅ ከሚለው ጋር የመጣ ነውና ስለዚህ the answer will be adhesion ይሆናል ማለት ነው okay which one of the following is the correct sequence from slowest to fastest rate of absorption of drugs at the site of administration which one of the following is the correct sequence from the slowest to fastest rate of absorption from drug at the site of administration ላይ መድኃኒት በምንሰጥበት ሰዓት እንደየቦታቸው ለምሳሌ ኦራል ባፍ እንሰጣለን ለምሳሌ ሰብሊንጓል በዚህ በከንፈራችን በእንተናችን በሊንጓላችን መሃል እንሰጣለን ሰብኩታኒየስ በስብ እንሰጣለን አይም በጡንቻችን እንሰጣለን አይቪ በደም ስራችን እንሰጣለን አይደለ ስለዚህ ከነዚህ ውስጥ ግን ሳይቱን መሰረት አድርጎ በጣም ከሚዘገየው ፈጣን አብዞርቤሽን ያለው የተኛው ነው fastest rate of absorption ቶሎ አብዞርብ የሚደረገው ከትንሹ ተነስቶ ወደ ትልቁ በጣም ከቀርፋፋው ተነስቶ ወደ ቶሎ አብዞርብ የሚያደርገው የተኛው ነው ስለዚህ ይሄን ስቴፕ ያው እናንተ ያዙ አንደኛ ኦራል በጣም ዘገምተኛ ነው ከሌሎቹ በጣም ዝቅተኛ ነው ከዛ ሰብሊንጓል ነው ሰብሊንጓል ከኦራል ይሻላል ግን ከሌሎቹ ያንሳል ከዛ በኋላ ሰብኩታኒየስ ነው ከሰብኩታኒየስ ደግሞ ቀጥሎ IM ነው ከIM ቀጥሎ ደግሞ IV ነው ስለዚህ IV is the fastest rate of absorption from the drug administration site ማለት ነው so the answer will be B oral sublingual subcutaneous IM IV ሆናል ማለት ነው the correct answer is B ነው ይሄን መስግባችሁ ይዛችሁ በኬዝ ይምጣ ዝም ብሎ ይምጣ የሚያስጨንቃችሁ ነገር አይደለም ማለት ነው okay other a 20 years old male patient who sustained car accident a 20 years old male patient who sustained car accident ያመትን በጣት የመኪና አደጋ ደርሶበት ነው came to you with loss of consciousness እናንተ ጋር ሲመጣ ግን ራሱን ስቶን የመጣው 5 hours duration ለ5 ሰዓት ያክል ራሱን ስቶን የመጣው on physical examination the patient is snoring with excessive secretion patienቱ ምንድነው snoring ነው ያንኩራፋል ማለት ነው with excessive secretion በጣም ከባድ የሆነ ብዙ የሆነ ፈሳሽ ይወጣዋል from his mouth ከአፉ ማለት ነው what will be the priority nursing management for this patient ምንድነው ለዚህ ሰው ማናጅ በቅድሚያ ልታደርጉ የምትችሉት excessive secretion ነው snoring አለው በመኪና አደጋ ተጎድቶ ራሱን ስቶን እናንተ ጋር የመጣው a take vital sign መለካት b assess for presence of bleeding ምናልባት ደም ፈሶት ከሆነ ቼክ ታረጋላችሁ c open airway and apply suctioning airwayውን ተከፍቱና ከዛ ሰክሽኒንግ ያን ፍሉዱን መጣችሁ ታወጣላችሁ ዲ ሴኪዩር ባይላተራል አይቪ ላይን ቱ ማኔጅ ሾክን ለመከላከል በሁለቱ አይቪ ፍሉድ ተሰጣላችሁ የትኛው ነው ፍሉድ ተቀጥላላችሁ ይላችሁ የትኛው ሊሆን ይችላል ሁሉም እኮ መልስ ነው ግን ፕራዮሪቲ ነርሲንግ ዲያግኖሲስ ወይ ማኔጅመንት ፕራዮሪቲ ነርሲንግ ማኔጅመንት ሊሆን የሚችለው የትኛው ነው
ባንዴ ሁሉም ማድረግ አንችልም። በቅደም ተከተል ሆኖ በጣም በቅድሚያ ማድረግ ያለብን የትኛው ነው? ስለዚህ ይህ ሰው ኤርዌዩ ተረብሿል፣ ኤክሰሲቭ ሰክሬሽን አለው፣ ስኖሪንግ ነው። ስለዚህ ዘ አንሰር ዊል ቢ ሲ ኦፕን ኤርዌይ፣ ኤርዌይን እንከፍታለን ኤንድ አፕላይ ሰክሽኒንግ ይሆናል ማለት ነው። ዘ አንሰር ዊል ቢ ሲ ይሆናል። ስለዚህ ሲ ይሆናል ማለት ነው። ኮሬክቱ ኦፕን ኤርዌይ ኤንድ አፕላይ ሰክሽኒንግ፣ ኤርዌዩን ከፍተን ከዛ በኋላ ሰክሽን ማድረግ ነው ማለት ነው። ኦኬ which one of the following is true about CPR? simple question. which one of the following በጣም ቀላል የሚመስሉ ነገሮች የሚሸውዱን ስለሆኑ ስለዚህ ለጀነራል ኖሌጅ እንድትይዟቸው እፈልጋለሁ። which one of the following is true about CPR? cardiopulmonary resuscitation ላይ ትሩ የሆነ የተኛው ነው? አዳልት ላይ ነው የምንሰራው ብያቸዋለሁ፣ ሜዲካል ሰርጂካል ስለሆነ። A 30 compression and 2 breathe in adult. B 15 compression and 2 breathe in adult. C 30 compression and 1 breathe in adult. D 15 compression and 1 breathe in adult. CPR cardiopulmonary resuscitation ልብንም ሳምባንም ወደ ኖርማል እንትን ለመመለስ ካርዲዮ ሚንስ ሄርት አይደል? ሲፒአር ማለት ካርዲዮ ሚንስ ሄርት፣ ፒ ሚንስ ፑልሞናሪ ስላንግ፣ ሪሳስቴሽን ማለት ሪተርን ቱ ሄልስ ማለት ነው። ወደ ጤንነታቸው ወደ ስራቸው እንድንመለሳቸው ነው። ሶ ለዛ ደግሞ የሚያስፈልግ የተኛው ነው? ለአዳልት 30 ኮምፕሬሽን ባይ 2 ብሪዝ ነው። እንዳትሸወዱ። ሌላ ጊዜ ምንድነው 2 ብሪዝ ባይ 30 ኮምፕሬሽን ይላችኋል። መጀመሪያ ኤር ከዛ በኋላ 30 ኮምፕሬሽን ይላችኋል። ግን መጀመሪያ ኮምፕረስ ከዛ በኋላ ብሪዝ ነው የሚደረገውና እሱም 30 ኮምፕረስ ይደረጋል፣ 2 ብሪዚንግ ይሰጣል። እንደዛ እያደረግን እስከ 5 ሳይክል ልንሄድ እንችላለን ማለት። ከዛ በኋላ ሌሎችን እንትን ቼክ እናደርጋለን ማለት ነው። ኤኒሃው 30 ኮምፕሬሽን ኤንድ 2 ብሪዝ ኢን አዳልት። ስለዚህ ዘ አንሰር ዊል ቢ ኤ ይሆናል ማለት ነው። ስለዚህ የዲዶቴስ ነርሲንግ ኤግዛም ውድ ተከታታዮች እስከዚህን ሰዓት ድረስ ለእናንተም ቢሆን ጊዜያችሁን ሰውታችሁ ከኔ ጋር ስለቆያችሁ በእውነት እጅግ አድርጌ አመሰግናችኋለሁ። ይህን ቻናል ደግሞ ለሌሎችም አጋሯቸው፣ ይጠቀሙ። ምናልባት ይህን ቻናል አላገኙም፣ ምናልባት እድሉ ከሌላቸው አጋሯቸው፣ ምክንያቱም ሊያልፉ ስለሚችሉ ማለት ነው። ካለን ተሞክሮ አንፃር ሰፖርት ያደርጋችኋል፣ ባለሙሉ እምነት ነን። ስለዚህ እናንተም ላይክ፣ ሰብስክራይብ፣ ሼር ማድረጋችሁን ስለዚህ ላይክ፣ ሰብስክራይብ፣ ሼር ኤንድ ኮሜንት ማድረጋችሁን አትርሱ። እስከዚህ ሰዓት ድረስ ከኔ ጋር ስለሆነ እጅግ አድርጌ አመሰግናለሁ። መልካም ቆይታ እና ቴንክ ዩ ቬሪ ማች። ደጋግማችሁ ቪዲዮዎችን እዩ። ሁሉን ደግሞ ቪዲዮ ለመመልከት ምናልባት አዲስ ከሆናችሁ ሰብስክራይብ አድርጉ። ዲዶቴስ ነበርኩኝ። ቴንክ ዩ ቬሪ ማች።